ሚስተር ዶክተር አብይ አህመድ በተለያዩ ግዚያት ወጣቶች የሚያከናውኑ የበጎ ፍቃድ አገልግሎት ወሰንተሻጋሪ እንዲሆን ባቀረቡት ጥሪ መሰረት ወጣቶች የተለያዩ ስራዎችን መስራት ጀምረዋል። ጠቅላይ ሚኒስትሩ ከነዚህ በጎ ፍቃደኛ ወጣቶች ጋርም ውይይት አድርገዋል። በኢትዮጵያ በደቡብና በመሳሰሉ መንገዶች በጋራ የመስራትና የመረዳዳት ባህል የነበረና ማህበረሰቡ በመተባበር የመስራት ልምድ ከበፊትም አለ ያሉት ጠቅላይ ሚኒስትሩ ይህን የቆየ በጎ ተግባር ወጣቶች በዘመናዊ መንገድ አሳድገው ሊያስቀጥሉት እንደሚገባ ተናግረዋል። ነበሩን ትላልቅ ባህሎች እነሱ እየጠፉ ወጣት ኢኖቬተር መሆኑ እየቀረ በአንጻሩ ወደ ውስጥ ብቻ የሚያስብ ወደ ውጭ የማይት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጀምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሐሳብ የተነሳሳው ይሄን እንዴት ማልቲፕላይ ማድረግ እንችላለን? በአጭር ጊዜ ውስጥ 10000 20000 100000 እንዴት መሆን ይችላል የሚለው ጉዳይ በጣም ኢምፖርታንት ስለሆነ መረጃ መያዝ ብቻ ሳይሆን እያንዳንዱ አክቲቪቲ በዛ የተቃኘ መሆን አለበት። የበጎ ፈቃድ አገልግሎት የሚሰጡ ወጣቶች በአብዛኛው ካሉበት ማህበረሰብ ወጥተው ሌሎች አካባቢዎች ላይ ሲንቀሳቀሱ አይታይም። አሁን በስፋት ለመተግበር የታቀደው ወሰንተሻጋሪ የበጎ ፈቃድ አገልግሎት ለማህበረሰቡ ካለው ጠቀሜታ ባለፈ ወጣቶች የራሳቸውን ታሪክ የሚጽፉበት ነው ብለዋል። ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሆኑ ሳይንቲስትም ሆኑ ውጭ ጉዳይ ሚኒስትር ሆኑ እናንተ ዛሬ ታሪክ አላችሁ። እኔ ግራጁዌት ሳደርግ ወይም ዩኒቨርሲቲ ተማሪ ያለው ከክልል ወጥቼ እዚህ ክልል ሄጄ አስተምሬ ዛፍ ተክዬ ቆሻሻ እንዳይጥሉ አጸድቼ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደዋዛ ነገር እንዳትወስዱት። በመድረኩ የተሳተፉ በጎ ፈቃደኛ ወጣቶች ሌሎችን በመርዳት ከመገኘት እርካታ ባለፈ በጎ ፈቃደኝነት የማህበረሰቡን ችግሮች በመካፈል ውስጥ በሀገር እድገት ላይ አሻራ ማኖር ነው ብለዋል። በጎ ፈቃደኛ ምን ሆኖ ተመክረን ተሰብከን ምናምን ሳይሆን ኤክስተርናል ክትባት የለውም። በቃ ውስጣችሁ ውስጥ ሰው ሲቀሰቅስ ነው። በቃ ራሴ ተነስቲ ማድረግ አለብኝ ስትል የዛኔ በጎ ፈቃደኛ ነው። አር ቮለንተር በቃ ምንም ትልቅ ነገር እኮ አይደለም። የወደቀ እቃ ጎንበስ ብሎ ማንሳት ለማይችል ሰው ብድግ አድርገህ ብትሰጠው ያ ሰው ደስ ሲለው ማየት ደስ የሚል ስሜት አለው ውስጡ። ምን ያህል መልካም የሆኑ ነገሮችን ምን ያህል ደግሞ እኛ ጋር ያለውን ጉልበት አውጥተን ለማህበረሰባችን ለወገኖቻችን መርዳት እንዳለብን ለመንገር ነው። ለነገ ሩጫ አይኖርም። ነገ ያለው ሰዓት ጥቂት ሰዓት ነው። ዛሬ በጉልበት እስቲ ያገሬን ለመበርታት ወይ ደግሞ ለማገዝ የወጣ ማን ነው በሚል መፈክር ውስጥ ያለው ሰው ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች በጎ ፈቃደኝነትን በመንገር ሳይሆን በመተግበር ለሌሎች ማስተማር እንደሚገባቸውም ተናግረዋል። በዚህም በክፋት ስራ ላይ ለሚገኙት ትምህርት መሆን አለባቸው ብለዋል። አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት። ሰውየው ወይም ህፃን አንሳ አትበሉት። በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው እናንተ ማለት ነው። ምክንያቱም ሰርቬ ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል። ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነው እና የወጣችሁት። እንደ ተራ ድርጊትም ማየት የለባችሁ። ወጣቶች በወሰን ተሻጋሪ የበጎ ፍቃድ አገልግሎት በሚንቀሳቀሱባቸው የተለያዩ አካባቢዎች የማህበረሰቡን ሃይማኖት፣ ባህልና እሴት በመጠበቅ የበጎ ፍቃድ ስራዎቻቸውን ሊያከናውኑ እንደሚገባ ማሳስበዋል።